ኢትዮጵያ በቀጠናው የጀምረችውን የኃይል ትስስር አጠናክራ እንደምትቀጥል የኢትዮጵያ ኤሌክትሪክ ኃይል ገለጸ የተቋሙ ዋና ስራ አስፈጻሜ ኢንጂነር አሸብር ባልቻ ለኢዚ እንደ እንደገለጹት ኢትዮጵያ ለጎረቤት ሀገራት እያቀረበች ያለውን የኤሌክትሪክ ኃይል የበለጠ ለማስፋፋት እየሰራች ነው ኢትዮጵያ ለሱዳን ለጅቡቲ ና ለኬንያ የኤሌክትሪክ ኃይል እያቀረበች መሆኑን ገልጸው ለውጭ ገበያ የሚቀርበውን የኤሌክትሪክ ኃይል እስከ ደቡብ አፍሪካ የማድረስ እቅድ መያዙን ተናግረዋል ሁለቱም ለታንዛኒያ ኃይል ለማቅረብ ስምምነት ላይ መደረሱን ጠቁመው ሌሎች የጎረቤት ሀገራትም ለአብነትም ደቡብ ሱዳን ኡጋንዳ ና ሩዋንዳ ከኢትዮጵያ የኤሌክትሪክ ኃይል ለመውሰድ ፍላጎት ማሳየታቸውን ተናግረዋል ይህንንም ተከትሎ ኢትዮጵያ ከሀገራቱ ጋር ንግግር መጀመሯን ገልጸው ኢትዮጵያ በቀጣይም በቀጠናው የጀመረችውን የኃይል ትስስር አጠናክራ እንደምትቀጥል ነው ያረጋገጡት አሁን ላይ ለአራት ሀገሮች ነው ኤክስፖርት የምናደርገው ጅቡቲ ሱዳን ኬንያ በቅርቡ ታንዛኒያ ይገባል ብለን ነው የምናስበው ኦረዲ ለሶስት ሀገሮች ወደ ውጭ ኤክስፖርት እያደረግን ነው ነገር ግን አራት ሀገሮች ታንዛኒያን ጨምሮ ሳውት ሱዳን ሌሎችም ወደ ኡጋንዳ ሩዋንዳ አካባቢ ከኛም ሀይል ለመውሰድ ፍላጎት አላቸው ከእነሱ ጋር ንግግር እያደረግን ነው ስለዚህ በአጠቃላይ የምናመነጨው ታዳሽ የኤሌክትሪክ ሀይል ከኛ አልፎ ለጎረቤት ሀገሮች ከፍተኛ ጥቅም እየሰጠ ነው ብለን ነው የምናስበው ላይ እንደ ሀገር የሚኖረን ተጽዕኖና ተደማጭነት እየጨመረን ይሄዳል ብለን ነው እንደ ዋና ስራ አስፈጻሚው ገለጻ በኢትዮጵያ የኤሌክትሪክ መሰረተ ልማት ስርቆት እየተበራከተ መሆኑን ጠቁመው ይህንን ለመከላከል የህብረተሰቡ ርብርብ ያስፈልጋል የመሰረተ ልማቶች ስርቆት በኃይል የተለያዩ አገልግሎቶች የሚሰጡ ተቋማት ላይ ከፍተኛ መስተጓጎል እንደሚፈጥር ጠቅሰው ይህም በሀገር ላይ ከፍተኛ ጉዳት የሚያደርስ እንደሆነ ተናግረዋል ለዚህም ከወረዳ እስከ ቀበሌ በሚገኙ መዋቅሮች ችግሩን ለመፍታት እየተሰራ መሆኑንም ጠቁመዋል ከፍተኛ የሆነ የመልማት ጥያቄ አለ ነገር ግን አሁን ላይ መሬት ላይ ያሉ መሰረተ ልማቶች በተለያዩ ምክንያቶች እየወደሙ ይገኛሉ በዛ ምክንያት አገልግሎት አሰጣት ላይ ከፍተኛ የሆነ ችግር እየተፈጠረ ነው እንደ ተቋም ገቢ እያጣን ነው አጠቃላይ መብራት ሲቋረጥ የሚፈጥረው ኢምፓክት ወይም ተጽዕኖ እኛን ተቋም ብቻ ሳይሆን የሀገሪቱን የኢኮኖሚክ እንቅስቃሴ ነው የሚያዳክመው ስለዚህ ለእኛ ተቋም ከፍተኛ ስጋት አለ ስጋት ነው ይሄ የመሰረተ ልማት ስርቆትና ዘርፋ በቅርቡም ህብረተሰቡ በዚህ ሂደት ተሳትፎውን ለማሳደግ ከመገናኛ ብዙሀን ጋር በመሆን የግንዛቤ ማስጨበጫ የንቅናቄ ስራዎችን መስራት እንደሚጀምር ጠቁመዋል